አትሌት ጉዳፍ ጸጋይ በፖርቱጋል የተካሄደውን የ10000 ሜትር ውድድር አሸነፈች። ለመጀመሪያ ጊዜ ከኢትዮጵያ ውጭ በ10000 ሜትር የሮጠችው ጉዳፍ በዓለም አምስተኛ፣ በኢትዮጵያ ደግሞ ሁለተኛውን ፈጣን ሰዓት በማስመዝገብ ጭምር ነው ያሸነፈችው። ጉዳፍ የ10000 ሜትሩን ለማጠናቀቅ 29 ደቂቃ ከ39 ሰከንድ ፈጅቶባታል። 10000 ሜትር ሪከርድ ባለቤት አልማዝ አያና ስትሆን ትናንት ጉዳፍ የገባችበት ሰዓት ከአልማዝ አያና በ22 ሰከንድ ብቻ የዘገየ ነው። ከአልማዝ በተጨማሪ ቻይናዊቷ ዋንግ፣ ኬንያዊቷ ቼሮይት፣ ኔዘርላንዳዊቷ ሲፋን ሀሰን ብቻ ነው ጉዳፍ ጸጋይን የሚበልጧት። በትናንቱ የፈርናንዶ ሪቤሮ የ10000 ሜትር ውድድር ለባህሬን የምትሮጠው ቃል ኪዳን ገዛሀኝ ሁለተኛ ሆና ጨርሳለች። በኢትዮጵያ ፕሪምየር ሊግ 22ኛ ሳምንት ቅዱስ ጊዮርጊስ ባህር ዳር ከተማን አሸነፈም። ፈረሰኞቹ 2-0 በሆነ ውጤት ነው ያሸነፉት። ከናን ማርከንና አብዱል ከሪም መሐመድ የቅዱስ ጊዮርጊስ ግቦችንም አስቆጥሯል። ቅዱስ ጊዮርጊስ ማሸነፉን ተከትሎ ነጥቡን 34 በማድረስ ወደ 3ኛ ደረጃ ከፍ ብሏል። ሁለተኛ ደረጃ ካለ ኢትዮጵያ ቡና በአንድ ነጥብ ብቻ ሚያንሳል። ሁለተኛ ደረጃን ይዞ ለማጠናቀቅ የሚደረገው ፉክክርም አጓጊ ሆኗል። ትናንት ረፋድ ላይ በተከናወነው ሌላ ጨዋታ ፋሲል ከነማ ወልቂጤ ከነማን 1-0 በሆነ ውጤት አሸንፏል። ሻምፒዮን የሆነው ፋሲል ከነማ እስካሁን 52 ነጥቦችንም ሰብስቧል። ሲዳማ ቡና፣ ጅማ አባጅፋርና አዳማ ከተማ ወራጅ ቀጠና ውስጥ ይገኛሉ። የ22ኛው ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ደግሞ ከፊታችን ማክሰኞ ጀምሮ ይደረጋሉ። ስምንተኛው ዙር ከተሽከርካሪ ነጻ ጎዳናዎች ለእግረኞችና ብስክሌተኞች ቀን በተለያዩ ሀገራችን ከተሞች እየተከበረ ነው። በአዲስ አበባ በተለያዩ ስፍራዎች መርሃ ግብሩ በአካል ብቃት እንቅስቃሴና የእግር ጉዞ ተከናውኗል። መላኩ ቢራራ ተጨማሪ አለው። ከጳጉሜን እስከ ጳጉሜን እንደርሳለን በሚል መሪ ቃል በኢፌዴሪ ትራንስፖርት ሚኒስቴር አዘጋጅነት የሚካሄደው ከተሽከርካሪ ነጻ የእግረኞችና የብስክሌተኞች ቀን በሀገር አቀፍ ደረጃ ተካሄደ። ስምንተኛው ዙር መርሃ ግብር በተለያዩ የአገሪቱ ክፍሎች የተካሄደ ሲሆን በአዲስ አበባም በተለያዩ ስፍራዎች የአካል ብቃት እንቅስቃሴና የእግር ጉዞ በማድረግ ተከብሯል። ፓስተር አደባባይ ላይ በተካሄደው የእግረኞችና የብስክሌተኞች ቀን የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ዳግማዊት ሞገስን ጨምሮ የአካባቢው ማህበረሰብ የተካፈለበት የአካል ብቃት እንቅስቃሴና የእግር ጉዞ ተካሂደዋል። በሀገሪቱ ውስጥ የሚገነቡ መንገዶች ህብረተሰቡ ብስክሌትና የእግር ጉዞ ምቹ የሆነ ሁኔታ እንዲያደርግበት ታስቦ መገንባት አለባቸው ሲሉ የትራንስፖርት ሚኒስቴሯ ተናግረዋል። መንገዶች ሰዎች የሚራመዱባቸው፣ ሳይክል የሚነዱባቸውና ሌሎች ብዙ አገልግሎቶችን የሚያከናውኑባቸው ተደርገው መገንባት የሚኖርባቸው ሲሆን ይህም ለአጠቃላይ የከተማችን ጤንነት፣ ለሌሎች ሁለተኛ ከተሞችም በሀገር አቀፍ ደረጃ ላሉት 69 ከተሞቻችን ዋነኛ አይነተኛ የትራንስፖርት አማራጭ አድርገን ለመስራት ዝግጅታችንን አጠናቀን ወደ ተግባር ገብተናል። በመሆኑም ክልሎቻችንና የከተማ አስተዳደሮች ለእግረኞችና ሳይክል ተጠቃሚዎች ምቹና ንጹህ መንገዶችን የማዘጋጀት ስራቸውን አጠናክረው እንዲቀጥሉ ጥሬን እያቀረብኩ በስፖርታዊ እንቅስቃሴዎች ላይ መሳተፋቸው ጤናቸውን እንዲጠብቁ እንደረዳቸው ተሳታፊዎች ተናግረዋል። በጣም አሪፍ ነው። ለአኗኗራችንም ራሳችንንም ለመጠበቅ ብዙ ነገር ደስ የሚል ነገር አለው። በዚህ ላይ ደግሞ ከልጅ ጋር ስትመጣ የተሻለ ደስ ይላል። ሁሉም ሰው በዚህ ጊዜ ምንም ነገር ቤቱ ተቀምጦ ምንም ሊሰራ እንደማይችል ይታወቃል። እዚህ መጥቶ ግን ስፖርት ከህብረተሰቡ ጋር ቢያደርግ የራሱን ጤንነት ይጠብቃል። ሰላሙን፣ ደህንነቱን በውስጡ ደስታን የሚፈጥር ነገር አግኝቶ ስለሚመለስ በቀጣይ ሁሉም በዚህ አካባቢ ያለው ምንም ዋጋ የማይከፍልበት በነፃ ሰላሙን ሊያገኝበት የሚችል ደስታን ሊያገኝበት የሚችል ስለሆነ ሁሉም በነቂስ ወጥቶ ስፖርቱም ቢሰራ መልካም ነው ብዬ አስባለሁ። ህብረተሰቡ ጤናውን ለመጠበቅ በመሰል አካላዊ እንቅስቃሴዎች ላይ መሳተፍ እንዳለበት ቢታወቅም ከዚህ ባሻገር አካላዊ እንቅስቃሴን የዘውትር ተግባሩ ማድረግ አለበት ሲሉ የአካል ብቃት አሰልጣኞች ምክራቸውን ለግሰዋል። በተለያዩ ጊዜዎች በሳምንት 3 ጊዜ ሰዎች የአካል ብቃት እንቅስቃሴ ቢሰሩ የተሻለ ከመንገድ ነፃ በሆነበት ታይም ብቻ መስረት ምናልባት በወር 1 ጊዜ ስለሆነ ብዙ ጠቀሜታው ከፍ ያለ ነው ለማለት አይቻልም። ግን በየጊዜው በቃ በሳምንት 3 ቀን የሆነ የእንቅስቃሴ ሰዎች ያደርጉ አካላቸውንም ጤናቸውንም መጠበቅ ይችላሉ። እንደዚህ አይነት እንቅስቃሴ በየወሩ ብቻ ሳይሆን በየጊዜው ቢቻል በየጊዜው ለ30 ደቂቃ እንቅስቃሴ ማድረግ ለህብረተሰቡ በጣም ጠቀሜታ አለው። በየጊዜው ቢቻል በየጊዜው ቢሆን ጥሩ ነው። ለምን በየወሩ ብቻ ጥቅም የለውም? በተቻለ ቁጥር በየሳምንት፣ በየወሩ፣ በየቀኑ ሁል ጊዜ መደረግ አለበት። የተለመደ መሆን መቻል አለበት። ዛሬ ተሰርቶ የሚቀር መሆን የለበትም።
በአዲስ አበባ አትሌቲክስ ፌዴሬሽን አዘጋጅነት የ5ኛው ፒፒሲ ማራቶን የሪሌ ውድድር ዛሬ ተደረገ። መነሻና መድረሻውን በተለምዶ ፍላሚንጎ በሚባለው ቦታ ያደረገው 25ኛው የማራቶን የሪሌ ውድድር መከላከያ ባንደኝነት ማጠናቀቅ ችሏል። 6 የሩጫ መድብ ተሳታፊ አትሌቶችን ያካተተው የማራቶን የሪሌ ውድድር በሁለቱም ጾታ የቅብብሎሽ ውድድር የተካሄደ ሲሆን የመጨረሻውን 7.2 ኪሎ ሜትርም ገበያ ነሻየለ ከመከላከያ ባሸናፊነት ተጠናቀቀ። ሩታ ዘራይ ከኢትዮጵያ ንግድ ባንክ በተከታይነት ውድድሩ ማጠናቀቅ ችላለች። በውድድሩም 9 ክለቦች ተሳታፊ ሆኑ ሲሆን መከላከያ፣ ኢትዮጵያ ንግድ ባንክና ፌደራል ማረሚያ ቤቶች ከአንደኛ እስከ ሶስተኛ ደረጃን በሚያጨርሷል። በዘንድሮው የውድድር አመት ሽልማት ገንዘብ መጠኑን ጭማሪ የተደረገበት ሲሆን አንደኛው 15000፣ ሁለተኛው 10000፣ ሶስተኛው 6000 ተሸላሚ ሆኗል። የፌደሬሽኑ ፕሬዚዳንት ቢኒያም ሩጽ ውድድሩ ለአትሌቶች አስፈላጊ እንደነበረም ተናግረዋል። አትሌቶቹም በቀጣይ አመት የሚዟቸውን አትሌት አዲስ ኮንትራክት ለመስጠት እንደዚህ አይነት ውድድሮች ያስፈልጓቸዋል። ስለዚህ ሙሉ ማራቶን ለማካሄድ ነበር የታሰበው። ሰኔ 5 6 ላይ የሚደረግ የጀግና አበበ ቢቂላ 42 ኪሎ ሜትር አለና ጊዜው አንድ ወር ስለሆነ ረፍት አትሌቶቹ ስለማያገኙ እኛ ወደ ሪሌ ወስደናል። በቀጣይ ወደ 42 እንዲሮጡ ለማለት ለማመቻቸትና በቀጣይ አመት በአሁኑ አመት በኮቪድ ምክንያት ያደረግናቸው ውድድሮች ወደ 5 ናቸው። ቀጣይ አመት ግን ሙሉን 11 ውድድሮች አሉን ለማካሄድ በእቅድ ይዘናል። ስለዚህ በቀጣይ አመት እንግዲህ ክለቦችም አትሌቶችም በበቂ ሁኔታ እንዲዘጋጁ ከወዲሁ ጥሪ አስተላልፋለሁ። ወደ ውጭ ዜናዎቻችን ስናልፍ ደግሞ በእንግሊዝ ፕሪሚየር ሊግ ተጠብቆ የነበረው የዋንጫ ለመረከብ ቀጣዩን ጨዋታ መጠበቁ ግድ ሆኗል። ሊድስ ዩናይትድ